ታዲያስ አድማጮቻችን እንዴት ናችሁ? በያላችሁበት መልካም ቆይታ ከስዩም ቲም ሚዲያ ጋር ቆይታችሁ የሰመረ ይሁን። ፕሮግራሜንም ስለምትከታተሉ አመሰግናለሁ። ዛሬ ስለ አይሮን ዶም ሚሳይል ዲፌንስ ሲስተም አቅርብላችኋለሁ። ባጭሩ ተከታተሉኝ። ይህ እስራኤል ሰራሽ አይሮን ዶም ሚሳይል ዲፌንስ ሲስተም በ2007 ቴስት ተደርጎ በ2010 ፕሮዳክሽን የጀመረ ሲሆን ይህ አይሮን ዶም እስራኤላውያን የዳዊት ወንጭፍ እያላትም ይጠራሉ። አሁን ላይ በአገሪቱ ከማንኛውም የአየር ላይ ጥቃት የሚጠብቃት የእስራኤል አስተማማኝ መሳሪያ ነው ማለት ይቻላል። ይህ የጦር ቴክኖሎጂ መሳሪያ ዲዛይን ዓላማውም እስራኤልን ከአየር ጥቃት ለመከላከል ታሳቢ ተደርጎ ዲዛይን የተደረገ ሲሆን የተዘጋጀውም የአጭር ርቀት ሮኬቶችን፣ ሰው አልባ ድሮኖችን፣ ሚሳይሎችን አየር ላይ እንዳሉ ወደ ምድር ሳይደርሱ ወይም የእስራኤል ሕዝብን ሳይነኩ ለማምከን የተዘጋጀ እና በጣም ደግሞ ለየት የሚያደርገውም ሲስተሙ በሁሉም የአየር ንብረት አይነቶች ውስጥም ማምከን የሚችል ሆኖ ተሰርቷል። ለምሳሌ በጭጋጋማ፣ በአቧራ፣ በአውሎ ንፋስ፣ በዳመና፣ በዝናባማ ሰዓት ላይም ራሱን መከላከል እንዲችል ተደርጎነት። በተጨማሪም ራሱን ከጥቃት እንዲከላከል እየተንቀሳቀሰ እንዲተኩስና ከራዳር ዲቴክት እንዳያደርግ የተዘየደ መንገድም ጭምር ነው ይላል። አድማጮቼ ስለ አይሮን ዶም ያለኝ መረጃ በአጭሩ ይህን ይመስላል። ኮመንት፣ ሰብስክራይብ፣ ላይክ አድርጉኝ። ቤተሰባችሁ ብታደርጉኝ ደስ ይለኛል። ቀጣይ እስከምንገናኝ መልካም ጊዜ። ቻው።